هارديز دراسي بألو جرما تراكي آمانويلا شاگري بچاجني ميديا تزگاشتو يك عربة كفل زدن ቅሽር ብናኝ ሰከን ብሎ የቡና ንግዱም ጋብ ሲል የሱጴ ህዝብ እንግዲህ ከቡና ባሻገር ሌላ ወግሻል እንደመሻቱም ወጋ ያጣም እንደ አዲሱ ትምርት ቤት ስራና እንደ ፊት አውራሪ ተካለች ሰርግ አይነቱም ይጠለለታል አዲስ ሳሌ እንደ ተመቸው ሰው ወዙ ፍልቅ ብሎ አምሮበታል ቀን ከሌት እንቅልፋቱ ያላንዳች ረፍት ሲሰራ የከረመ ሰው አይመስልም ለአዲሱ ትምርት ቤት ስራ የሚያስፈልገውን የገንዘብና የማቴሪያል እርዳታ ለመሰብሰብ የተማሪዎችን ቀን በዓል የወላጆች ቀን በዓል ማዘጋጀት ተማሪዎቹን አስተባብሮ በቡና ለቀማ ስራ ማሰማራት በሚቻላቸው አቅም ገንዘብ እንዲሰበስቡ ማድረግ በየቤቱ በየቀየውና በየማሳው ይሄደ አላማውን ማስረዳት ገበያ በኋላበት ቦታ ሁሉ በመገኘት እርዳታ መለመን ከደሃ ገበሬዎች በገንዘብ ምትክ ያገኘውን ጀንፈል ቡና ለመሰብሰብ ገበያ በሚውልበት ቦታ ሁሉ እየሄደ ጉሮሮ እስኪደርቅ ድረስ በመከራከር በመሸጥ እንደ ሂሳብ ሹምም ሆኖ ቀን ሲሰራባቸው ያሉትን የደረሰኝ ካርኔዎች ውድቅት ድረስ ቁጭ እያለ መመርመር ቢኖርበትም ድካም የሚሉት ነገር አይሰማውም ነበር ካርኒውን በተመለከተ ቁጥር አቶ ይርጋ ሊፈጥሩበት የሞከሩት ችግር ትዝ ይለዋል። ህጋዊ ካርኒ በመንግስት ተፈቅዶ ካልታተመ በስተቀር በትምህርት ቤቱ ስም ማንም ሰው ከመሬት ተነስቶ የእርዳታ ገንዘብ ሊሰበስብ አይችልም። በኋላ በኃላፊነት ማን ይጠየቃል? ይህ ካልሆነ በትምህርት ቤቱ ውስጥ የወላጆችም ሆነ የተማሪዎች ቀን በዓል ተደርጎ ቀዳዳ ሳንቲም በእርዳታ መልክ ቢጠየቅ ውርድ ከራሴ ብለው አሻፈረኝ በማለታቸው የሥራ አስፈጻሚ ኮሚቴ አባላትም ፈርተው ነገሩ እዚህ ላይ ቢያበቃስ ብለውት ነበር። ለምን? አለ። የገንዘብ መሰብሰቢያ ካርኒ ማሳተም ቀላል ነገር አይደለም። ለመንገድ፣ ለክሊኒክ፣ ለትምህርት ቤት ሥራ እያሉ ካርኒ ለማሳተም ሕዝቡን ዘርፈው የውሃ ሽታ ሆነው የሚቀሩ ሌቦች እየበዙ ስለሄዱ ፈቃድ በቀላሉ አይገኝም። አቶ ይርጋ የነገሩን አስቸጋሪነት እያወቀ ነው ካርኒ ካልታተመ ወቸገኛለሁ ያለው። የዋዛ ሰው አይምሰልህ። የሚሄድበት መንገድ አይታወቅም። አስፈቅዶ ካርኒ ለማሳተም አንድ ዓመት ይፈጃል። ከዓመት በኋላ ደግሞ አንተ የለህም። ነገሩ አበቃ ማለት ነው አሉት አቶ ጣሴ እየተቆጩ። ኋላ የሚመጣብንን መዘዝ አታውቀውም። ሳንቲም ሳናጎል ትምህርት ቤቱን ብንሰራም ዘርፈው በልተዋል ተብለን መወንጀላችን አይቀርም። የወደቀ ዛፍ ምሳር ይበዛበታል እንዲሉ ከተወነጀልን በኋላ የሚመሰክርብን ይበዛል። የተዘረጋልን ወጥመድ ይኸው ነው። እያየን ወጥመድ ለምን እንገባለን? ስላሉት ደረሰኝ ከማሳተም በቀር ሌላ ምርጫ እንዳልነበረው በማወቅ ወደ መቱ ለመሄድ ተነሳ። በበራሪ መኪና የገባን ቁልቁለትና ዳገት በጣር ወጥቶና ወርዶ ኖጳን አልፎ የሶረን ወንዝ ተሻግሮ መቱ እንደደረሰ የተንቋቁትን አጥንቶቹን ለመዘርጋት ገና ሲንጠራራ ታፈሰ ብሩ በብዙ ሰዎች ታጅቦ እየተጣደፈ መንገድ ሲያቋርጥ ከሩቅ አይቶት ሮጦ ያዘውና የት ጠፍተህ ከረምክ ጃል ብሎ ጠየቀው። ከጠጉሩና ከቅንድቦቹ ላይ አቧራውን እያራገፈ አልጠፋውም፣ ስራ በዝቶብኝ ነው። ከትናንት ወዲያ ነው እዚህ የመጣሁት ሲለው እያንዳንዷ ደቂቃ የምታመልጠው ይመስል ሰዓቱን አስር ይመለከት ነበር።
ሱፔ አንተን የማይፈልግ የቡና ነጋዴ የለም። አውቃለሁ፣ አፋቸውን ከፍተው ይጠብቁኝ። እኔ በምፈልገው ጊዜ ቦታና ሁኔታ ያገኙኛል ብሎት አዲስ በለበሰው አቧራ በመገረም አንተስ እዚህ ምን አመጣህ አዲስ? አዲስ አሁንም አቧራውን ከላዩ ላይ ያራገፈ መጥቶ የመጣበትን ጉዳይ ባጭሩ እንዳጫወተው ታፈሰ እንባ እስኪወርደው ድረስ ሆዱን ይዞ ሲስቅበት፣ ያጀቡትም ሰዎች ምንም እንኳን የተባለውን ነገር ባይሰሙም አብረውት ይስቁ ነበር። እንዲህ የሚያስቅ ነገር ምን አገኘ? አለው አቧራውን ጸጉሩን ቆፈር ቆፈር እያረገ እያራገፈ። ታስቃለህ፣ ኃይለ ሥላሴ ይሙት በጣም ነው የምታስቀው ብሎት እንደገና ሆዱን ይዞ ሲስቅበት ከቆየ በኋላ እምባውን እየጠራረገ ሳይ ምን ምስል በዓይኔ ይመጣል መሰለ? ምንድን ነው የሚመጣብህ? የጥራጥሬ ክምር በሞላበት ክፍል ውስጥ አንዲት የወደቀች ጥሬ የምትፈልግ አይጥ ምስል ነው የሚታየኝ። ለዛ ነው የምስቀው። አታስቅም ብሎት እንደገና ከት ብሎ ሲስቅበት ትቶት ሊሄድ ሲል ታፈሰ ትከሻውን ይዞ አስቆመው። ሰዓቱን ተመልክቶ ሲያበቃ ስራዬ ብለህ ለያዝከው የእብድ ወይም የሞኝ ፈሊጥ ጊዜ ባይኖረኝም እረዳሃለሁ፣ ግን እንደ እውነቱ ከሆነ እንዳንተ ያለ ጭንቅላት ያለው ሰው በእንደዚህ ያለ የቂል ስራ ላይ ጊዜውን በከንቱ ለምን እንደሚያጠፋ አይገባኝም። የትምህርት ቤቱ ነገር እንደ ውቃቢ በላይ ላይ ሰፍሮ በሽታ ሆኖብሃል። ደረሰኝ ለማሳተም ፈቃድ አይደለም የምትፈልገው? ና እሺ በል ተከተለኝ ብሎት አጃቢዎቹን ሸኝቶ እየተጣደፈ ሲቀድመው ከእሱ እኩል ለመራመድ እየሞከረ በስራው የማታምን ከሆነ ለምን ትረዳኛለህ? ታፈሰ በፍጥነት ወደፊት እየተምዘገዘገ አንተን ለመርዳት ብዬ አይምሰለህ፣ ገንዘብ ያለውን ኃይል ላሳይህ ብዬ ነው በማለት ዞር ብሎ ታምራዊ ትምህርት ቤትህን ለመስራት ትፈልጋለህ አትፈልግም? ብሎት ከጠቅላይ ግዛቱ ትምህርት ቤት ሥራ አስኪያጁና ከበጅሮንድ ጽሕፈት ቤቶች በመግባት ግማሽ ሰዓት በማይሞላ ጊዜ ውስጥ ተመልሶ ወጥቶ አቶ ይርጋ የጻፉብህን ሪፖርት ብትሰማ የኔ ወንድም ትምህርት ቤት ማሰራት ቀርቶ አገር ጥለህ ትጠፋ ነበር ብሎ ፍቃዱን ሰጠው። አዲስ ፍቃዱን በቀላሉ በማግኘቱ ደስ እያለው ምን አሉኝ ባክህ ብሎ ጠየቀው። ምን ያላሉህ ነገር አለ ብሎት በቀረበበት ክስ ፍንክች ባለማለቱ እየተገረመ ዲሲፕሊን የጎደለው ለተማሪዎች አርአያ ሊሆን የማይችል ለአድማ የማይመለስ አደገኛ የፖለቲካ ሰው ነው የሚል ከባድ ሪፖርት ነው ያቀረቡብህ። የተሰጠውን ፍቃድ በደስታ አገላብጦ እያነበበ እንደየአቅማችን ለሕዝብ ያለብንን ግዴታ ለመፈጸም መሞከር አደገኛ የፖለቲካ ወንጀለኛ የሚያሰኘኝ ከሆነ ምን አለ? አይከፋኝም፣ ግድም የለኝም። ይልቅ የሚከፋኝ ባለችኝ ትንሽ አቅም ለዚህ ደግ ሕዝብ ምንም ሳላደርግ ብቀር ነው። ወንጀል ማለት እሱ ነው ብሎት ወረቀቱን በጥንቃቄ አጣጥፎ ኪስ ውስጥ እየከተተ የአቶ ይርጋን ክስ እርሳውና ይልቅ ደረሰኙን የት እንደማሳትመው ንገረኝ። አዲስ አበባ ነዋ። እዚህ ማተሚያ ቤት የት አለ? ለዚያውም ገና ሳንሱር ማስደረግ አለብህ። አትለኝም። ሌላ ምርጫ የለህም። ታዲያ ምን ይሻላል ብሎ ግራ ሲገባው በማየቱ ታፈሰ ኦፋ ብሎ ወረቀቱን ተቀብሎት፣ ዛሬ ወደ አዲስ አበባ የሚሄድ ሰው አለ፣ እሱ አሳትሞ ያመጣልሃል። ስለ ማተሚያ ዋጋውም አትጨነቅ፣ የእኔ መዋጮ ይሆናል። ለማይረባ ነገር መዋጮ አድርጌ አላውቅም፣ ግን ታሳዝነኛለህ ብሎት ጥሎት ሊሄድ ሲል ከተል ብሎ ምን ስትሰራ ከረም ካልነገርከኝም እኮ ጊዜ ሲገኝ፣ አሁን ጊዜ የለኝም ብሎት የመቱን መንገድ አቧራ በጫማው አንስቶ እያቦነነ ጥሎት ሄደ። አዲስ የቀረውን ጊዜ በመቱ ያሳለፈው የሚነበብ የአማርኛ መጽሐፍ በመፈለግ ነበር። መጽሐፍት ቤት የሚባል ነገር በከተማው አልነበረም። ከአእምሮ ድህነት የከፋ ነገር የለም። በቋንቋችን የምናነበው ነገር እየፈለግን ስናጣ ያሳዝናል። የሚያሳፍርም ነገር ነው። የሦስት ሺህ ዘመን ታሪክ ተሸክመን ከማንም በፊት የፊደል ባለቤት ሆነን የሥነ ጽሑፍ መናጢ ድሃ ሆነን ስንገኝ እያለ በሚያፈጡበት ብዙ ወጣቶች ሴተኛ አዳሪዎች ላይ እንደተከበበ ከአንድ ቡና ቤት ተቀምጦ ሲበሳጭ ነበር። አንድ ሱቅ በደረቴ መጥቶ
መጻፍ ይገዛሉ ብሎ ይጠየቀው ሱቅ በደረተው ከያዛቸው መጻፍት ውስጥ አንድ ለናቱ ቀሪን ገረመው የታሪክ ማስታወሻ የተባሉትን መጻፍት መርጦ በዋጋቸው ላይ ክርክር ሳይበዛ እነዚህንም እንዳላነበበሽ ተስፋ አድርጋለሁ በማለት ይገዛቸው በማግስቱ የመርዳሳ ጅሩን በቅሎ ተከራይቶ መርዳሳን ታዲያ መንገዱ እንዴት ይዟል ሲለው እሱም ካለሱ ምን ይወታልኝ ህይወት ነው ጌታው ብሎ ሲመልስለት አይደክምም ወይ በየቀኑ በዚህ መንገድ ስትመላለስ ጌታው ህይወት ራሱ አድካሚ ነች ከማንከራተት ሌላ ምን አላት ተንከራተች ያላት ነፍስ ትንከራተት ትኖራለች እያለ ከበቅሎይቱ እኩል በመሮጥ ይመልስለታል ሐዲስ ድካሙን አይቶ ዋ ከበቅሎ እኩል ሮጦ ማደር ብሎ መርዳሳ ከለመዳት ጥላ ስር ላንዳፍታ አረፍ በማለት ከሚያውቃት ምንጭ ቀዝቃዛ ውሃ ሲጎነጭና ከማጅራቱና ከግንባሩ ላይ ውሃ ሲያፈስ እያየው አርሰ ብትበላ እኮ ይህ ሁሉ ድካም አይኖርብህም ነበር መርዳሳ በሐዲስ ሞኝነት እየሳቀ በማን እድሌ ጌታው ድሃ የሚያርሰው ቀርቶ ለመቃብሩም ቦታ አጥቷል ቢያርስስ ምን ሊተርፈው ደክሞ ለቀንጅብ በማለት እያጫወተው ነበር ጀንበር ሳትጠልቅ ሱጴ የደረሱት ሐዲስ ወደ ቤቱ አልሄደም በቀጥታ ያመራው ወደ ፊት አውራሪ ቤት ነበር እንዳላነበበቻቸው ተስፋ አድርጋለሁ እያለ ትምህርት ቤቱ አጠገብ ሲደርስ ሳያስበው ቆም አለ እጆቹን ተመልክቶ መንገዱን ቀጠለ ወደ ፊት አውራሪ ቤት የሚያወጣውን ዳገት ሲያያዝ አሁን ምን ላደርግ ነው የመጣሁት ልል ነው ምን ምክንያት ይኖረኛል በማለት ልቡ ቢያመነታም እግሩ ይራመድ ነበር እንዲሁ እያመነታ ሄዶ ሲደርስ ግቢው ጭር ብሎ አገኘው ወደ ኋላ የመመለስ ፍላጎቱ ቢበረታም አላስቻለውም የመጣው ይምጣ በማለት ቆርጦ ዘው ብሎ ገባ ቀና ሲል አይናለም ከሰገነቱ ላይ ቆማ በምሽት ጀንበር ብርሃን ጋዜጣ ስታነባያት ልቡ ካለችበት ዘላ ከጉሮሮ ላይ የተወተፈች ይመስል ትንፋሹ ታነቀ ጀንበሪቱ ሳትጠልቅ ትንሽ እንድትቆይ ሊማልዷት የሚፈልጉ ይመስል እርግቦች ከጣራው ላይ የተነሱ ወደ ጀንበሯ አቅጣጫ ይበሩ ነበር አይናለም ነጭ ጉም በመሰለው የሐር ልብሷ ነጠላዋን ክንፍ አድርጋ እያውለበለበች የምትበር መስላ ትታየው ነበር ነፋስ የበተነው ጸጉሯ የምሽት ጀንበሯን ብርሃን እየጋረደ በድኑ ነበር ያንን ስሞተኛ የእንጨት ደረጃ የወጣው ደረጃው ሳይሆን ልቡ የሚያቃስት ነበር የሚመስለው ፊት አውራሪ አሉ የሉም የት እንደሄዱ ለመጠየቅ አልፈለገም ፊቷ ላይ የሚተረማመሰው የምሽት ጀንበር ብርሃን የሚመስለው ደም ልቡን አተረማመሰበት በሚንቀጠቀጡት ከንፈሮቹ ምንድን ነው የምታነቢው አላት አሮጌ የአዲስ ዘመን ጋዜጣ ቅጅ መሆኑን እያወቀ አሮጌ ጋዜጣ ዓለም ሁሉ ወደ ሙዚቃ ተለውጦ የልቄ ወንዝ እየዘፈነ የሚወርድ ዛፎች እየዘፈኑ ዳንኪራ የሚረግጡ ይመስለው ነበር አዲስ ጋዜጦች አምጥቼልሻለሁ ጥቂት መጻሕፍትም ይዤልሽ መጥቼ ነበር ብሏት ጋዜጦቹንና መጻሕፍቱን ሊሰጣት እሱ ሁለት እጆቹን ሲዘረጋ እሷም ለመቀበል እጆቿን ስትዘረጋለት ድንገት እጆቻቸው ተያያዙ ኮረንቲ የያዘው ይመስል መላ ሰውነቱ ተንቀጠቀጠ መጻሕፍቱም ሆኑ ጋዜጦች ግራ ቀኝ ከመሬት ሲወድቁ እጆቻቸው እንደተቆላለፉ ቀሩ ላንዳፍታ አይን ላይን ተጋጩ የንዳድ በሽታ የያዘው ይመስል ሰውነቱ ነደደ እጆቹን አልቦት ነበር ቀስ ብሎ እጆቹ አለቀቀ እርግቦቹ ለምሽት ጀንበር መልእክታቸውን አድርሰው እየተመለሱ ከጣራው ላይ ይሰፍሩ ነበር ጀንበሪቱ ግን እያሽቆለቆለች ሄዳለች የወደቁትን መጻሕፍትና ጋዜጦች አንስቶ ቀና ሲል
የጀንበሪቱ መልክና አይን ዓለም ፊት ለፊት ይተራመስ የነበረውን ቀለም ሁለትም ሆኖ ተምታታበት። የሚነፍሰው ቀዝቃዛ አየር ጸጉሯ ውስጥ ገብቶ ይጫወት ነበር። መጽሐፍቱንና ጋዜጦቹን ሰብስቦ እየሰጣት፣ መጽሐፍትን ማንበብ ደስ ይልሻል አላት። አሁን ከመጽሐፍት ሌላ ምን መስኮት አለኝ አለችው። የመጽሐፍቱን አርዕስቶች አገላብጣ እያየች፣ እንዴት አላት። መሄጃ የለኝማ። ምን መሄጃ አለኝ? እንዳላነበብሻቸው ተስፋ አለኝ። እነዚህንስ አላነበብኩም። ለመሆኑ ስለምንድን ነው የሚናገሩት? ደስ እያለውና የሚያልቡትን እጆቹን ሱሪ ውስጥ እየጠራረገ፣ ሁለቱ በቀጥታ የታሪክ መጽሐፍ ሲሆኑ አንደኛው አንድ ለእናቱ የተባለው መጽሐፍ ታሪክም ነው ልብ ወለድም ነው አላት። ነፋስ የበተነውን ጠጉሯን ከፊቷ ገለል አድርጋ፣ እኔ ደስ የሚለኝ ልብ ወለድ መጽሐፍ ነው። በተለይ ስለ ፍቅር የሚተርክ ልብ ወለድ መጽሐፍ በጣም ደስ ይለኛል ብላው እንደ መተከዝ ካለች በኋላ፣ ለመሆኑ መቼ ነው የምትመለሰው አለችው። ወዴት? ወደ አዲስ አበባ። ከሰባት ወር በኋላ ነው ሲላት፣ ፊቷ ከቃላቱ ጋር ሲጨልም ታየው። ምን ሆንሽ? ምንም፣ ጀንበር ልትጠልቅ ስትል ልብ ያዝናል አለችው፣ ፈገግ ለማለት እየሞከረች ግን አልሆነላትም። ነገ ተመልሳ ትወጣ የለ? አዎን፣ ብቻ ልቤ ማዘኑ አይቀርም ብለው እርግቦች ሲበሩ በማየቷ፣ እነዚያን እርግቦች ባደረገኝ አለችው። በምሽት ጀንበር እንደ ቤተ መቅደስ ጧፍ የሚያበሩ ትላልቅ ዓይኖቿ ከእርግቦቹ ጋር አብረው ይበሩ ነበር። ለምን አላት፣ በዓይኑ ዓይኖቿን እየተከተለ። ነፃነት አላቸዋ፣ ወደ ፈለጉት ቦታ ይበራሉ አለችው። ዓይኖቿ እንባ ቋጥረው ነበር። እንባዋን እንደምንም ውጣ፣ እሁድ እሁድ ቤተ ክርስቲያን ለምን አትመጣ ብላ ያላሰበውን ጥያቄ ጣለችበት። ምን ላደርግ? ምን ነው ክርስቲያን አይደለህም? ምን እንደሆንኩ አላውቅም። እንዴት? እኔ የማምነው በሕይወት ነው፣ ነፃነትና ደስታን መሻት በሚሉት ሃይማኖቶች ነው። ሃይማኖት ሊባል የሚችል ከሆነ ማለት ነው። ጥሩ ነው። ምኑ? የምትከተለው ሃይማኖት ብለው ተጋልጦ እንደ ጽርሐ አርያም ያበራ የነበረውን ደረቷን በነጠላዋ እየሸፈነች፣ ሕይወት ሰጥቶ ነፃነትን የሚነፍግ እግዜር ደስ አይልም፣ ያናድዳል ስትለው በነገሯ ተደንቆ ፈዞ ቀረ። ከዚያ ቀን ምሽት በኋላ እሁድ በደረሰ በማለት ቀኑ መሽቷል ነገ ይለዋል፣ ወይም ነግቷል መሽ እያለው ሲጨነቅ ነበር የከረመው። አይደርስ የለምና እሁድ እያዘገመ ደረሰ። ከመቅደሱ ወዲህና ወዲያ ማዶ ሆነው ዓይኖቿ እንደ ጧፍ እያንቦገቦጉት ከሩቅ እየተሰረቁ ከመተያየት ሌላ ተገናኝተው ለመነጋገር ዕድል አልነበራቸውም። ልትነግረው የፈለገችውን ነገር ለማወቅ ያደረበት ፍላጎት ስለ ትምህርት ቤቱ ከሚያውጠነጥነው ሐሳብ ጋር ተደምሮ እረፍት አሳጥቶት ነበር። መጥቶ ሄዶ ከተመለሰ ሁለት ሳምንት አልፎታል። ነገር ግን ይጠብቀው የነበረው ደረሰኝ ታትሞ አልመጣለትም። ስለሆነም የእርዳታ መሰብሰቡን ሥራ ለመጀመር አልቻለም እና የዓይን ዓለምንም ሐሳብ የማወቅ ጉጉቱ ተጨማሪ ሰቀቀንን ሆኖበት ነበር። በሦስተኛው ሳምንት መጨረሻ ላይ ደረሰኞቹ ታትመው ሲደርሱለት ከደስታው ብዛት ድንጋይ እንደተወረወረባት ወፍ ነበር በሮ አቶ ይርጋ ቢሮ የደረሰው። አቶ ይርጋ ከቡና ሽያጭ ያገኙትን ብር በር ዘግተው ይቆጥሩ ስለነበር ያለ ቀጠሮ በመምጣቱ ደስ አላላቸውም። ያለ ቀጠሮ አትምጣብኝ ብዬ አልነበረም?
መቼም የዘመኑ ልጆች ካለ እብሬት ሌላ አታውቁም። የሚነግሯችሁን አትሰሙም። በእብሬት የተሞላው ልባችሁ አያስተውልም፣ እንዲሁም አያይም ይሉታል። ከፊታቸው ተከምሮ የነበረውን ብር ሰብስበው ከጠረጴዛቸው መሳቢያ ውስጥ እየከተቱ ደረሰኞቹን ፊታቸው ቁጭ ሲያደርግ ዓይናቸውን ለማመን እያቃታቸው እንዴት በቀላሉ ሊሳካለች አለ ወዳጄ አሉት ብስጭት ብለው። አሁን የእርዳታ መሰብሰቡን ሥራ ልንጀምር እንችላለን? እርዳታ የሚሰጥህ ካለ ምን አለ ብለውት ዝም አሉ። እሺ ሥራውን የምንጀምር መሆናችን እንዲያውቁት ነው። ጥርሳቸውን ነክሰው ከሆነልህ ምን አለ አሉት። ደረሰኞቹ እጁ ከገቡ ወዲህ የሚያስበው ነገር አልነበረውም። በትምህርት ቤቱ ሥራ እየተጠመደ በሄደ ቁጥር የዓይን ዓለም ነገር ከሐሳቡ እየራቀ ይሄድ ነበር። ተቆርሳ የማትበላ የሕልም እንጀራ እያለ ታዲያ የሚገርመው ነገር ወዙ ፍልቅ ብሎ ሰውነቱ እንደ ባሕር ዳር ቄጠማ እየለመለመ ሲሄድ ይታይበት ነበር። ምን አግኝተህ ነው እንዲህ ያማረብህ ጃል? አሉት አቶ ጣሴ በመውደድ ዓይን እያዩት። ተስፋ ያለመልማል። የምንጠወልገው ተስፋ ስናጣ ብቻ ነው አላቸው። አዎን ተስፋ የሕይወት ምግብ ነው አሉት። የሚወዱትም ሥራ ከምግብ ይቆጠራል አላቸው እየሳቀ። አዎን እውነትህን ነው። እኔም የማላረጀው በዚሁ ምክንያት ነው። ከማስተማር ይበልጥ ደስ የሚለኝ ነገር የለም። ታዲያ መንገዱ ሁሉ ቀና ሆኖለት አልነበረም እንዲህ የሚለው? እርዳታ ለመጠየቅ ሲሄድ ውሾች የሚለቁበት ወይም የመጣበትን ጉዳይ ካዳመጡ በኋላ ሌባ ሁሉ ምላሳቸው የመላእክት ልባቸው የሰይጣናት፣ ሌሎቹ በብጣሽ ካርኔ ሲዘርፉን የከረሙት አነሱና ነው። ሄደ ሞኝን ፈልግ። ሰው አንዴ ሁለቴ ይታለላል? ምን ነው ጃል፣ ለሶስተኛ ጊዜማ አይታለልም። የሌባ አይነ ደረቅ መልሶ ልብ ያድርቅ አሉ ብለው እየገፈተሩ ከቤታቸው የሚያስወጡትም ነበሩ። ሆኖም እልፍ ሲል ለግብር ካልሆነ በቀር መቼም እኛን ዞር ብሎ የሚያየን የለም። ራሳችንን ካልረዳን ማን ይረዳናል? የአንዳንድ ሰዎች ሌብነት ተስፋ ሊያስቆርጠን አይገባም ብለው ቋጠሯቸውን ፈተው የተጨማደደች ብር ወይም ነጭ ሽልንግ በእምነትና በተስፋ የሚሰጡት ደግ ሰዎች ሲያጋጥሙት የእሱም እምነት ይጠነክርና ተስፋው ይታደሳል። እርዳታ መሰብሰብ ከጀመረበት ጊዜ አንስቶ እስካሁን ድረስ ካጋጠሙት ችግሮች አንድ ቀን የደረሰበት ችግርና ያገኘው ልምድ ከሁሉም ይበልጥ ትዝ ይለዋል። ዕለቱ አርብ ነበር። እኩለ ቀን ሆኗል። ከጠራው ሰማይ እምብርት ላይ የተንጣለለችው የቀጠር ፀሐይ አናት ትወጋለች። የሚወብቅና አቧራማ ቀን ነበር። ቁጥራቸው ከመቶ የማያንስ ተማሪዎች ከአንድ የቡና ተክል ማሳ ውስጥ ገብተው ዘፈን እየተቀባበሉ እየተሳሳቁና እየተጫጫሁ እንጆሪ መስሎ የተንጀረገገ ቡና ይሸመጥጣሉ፣ ይለቅማሉ፣ ይሸከማሉ፣ ይገለብጣሉ። እንዲያው ወበቁም ወበቅ ሳይመስላቸው ሥራውን በአፍላ ጉልበታቸው እንዳንበጣ ይወርዱበታል። ሐዲስም ከተማሪዎቹ እኩል እየተሯሯጠ ቡና ይለቅማል፣ ይሸከማል፣ ያወርዳል፣ የጠማውን ውሃ ያጠጣል። ሥራው ላይ የተሰማሩት ጎህ ገና እንደ ቀደደ ቢሆንም በአንዳቸውም ላይ የድካም መልክ ፈጽሞ አይታይም ነበር። ሐዲስ በልቡ ወደው የሚሰሩት ምን ቢያደክም ምን ስቃይ ቢኖርበት ደስ ይላል። ምክንያቱም ድካሙ ስቃዩ ትግሉ ሳይሆን የሚታየው በጉጉት የሚጠበቀው ጣፋጭ ውጤቱ በመሆኑ ነው እያለ ሸክሙን አውርዶ ቀና ሲል ቆንጨራ የያዙ የቀን ሠራተኞች ከጫካ ውስጥ ከየአቅጣጫው ብቅ ብቅ እያሉ ሲከቧቸው ይመለከታል። ቀደም ብለው ሁኔታውን የተረዱ አንዳንድ ተማሪዎች ከከበባው አምልጠው እየጮኹ ወደ ከተማ ይሮጣሉ። ጩኸት የሰሙ ተማሪዎች እየተደናገጡ ከቡና ጫካው ውስጥ ተንጋግተው በመውጣት የተለቀመ ቡና ከሚከምሩበት ገላጣ ስፍራ ላይ ሲሰበሰቡ፣ የቀን ሠራተኞቹም
ቆንጨራቸውን መዘው እየከበቡ ቀስ ብለው እየተጠጓቸው ይመጣሉ። ቀዝቃዛ ላብ ጀርባውን ሲያሰምጠው ይሰማዋል። የተማሪዎቹ በተለይም የልጃገረዶቹ ጩኸት እየበረከተ በሄደ ቁጥር ጉልበቱ ጭምር ሊከዳው ይከጅለዋል። በኩሌዎቹ አይን ውስጥ ይታየ የነበረው ጥላቻ በልቡ የባሰ ሽብርና ፍርሃት ይለቅበታል። ለምን እንደሆነ ሳያውቀው አንድ አፍታ ከመትረየስ ላንቃፊት ጸጥ ብሎ የቆመ የአቡነ ጴጥሮስ ምስል ይመጣበታል። ድንገት ድምፁን ከፍ በማድረግ ምን ሆናችኋል? እስቲ አንዴ ጸጥ በሉ በማለት ተማሪዎቹን ዝም ያሰኛል። በቀትር አየር ላይ ከባድ ጸጥታ ይወድቃል። ድው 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 የሚለው የአባ ጨፌ ዱቤ ሳይሆን ሕይወትን የሚማጸን የሰው ልብ መሆኑን ይገነዘባል። ሐዲስ ከተማሪዎቹ መካከል ወጣ ብሎ የደረቀውን ጉሮሮውን በትንፋሹ ጠርጎ እየከፈተ ወንድሞቼ ምንድን ነው ከእኛ የምትፈልጉት? በማለት የከበቧቸውን ኩሌዎች ይጠይቃል። ራሱ ላይ አዳፋ ጨርቅ የጠመጠመ እጀ ጉርድ ዥንጉርጉር ሹራብ ያጠለቀ አንድ ጠብደል ሰው ቆንጭራውን ይዞ እንደ ሐዲስ ከኩሌዎቹ መካከል ብቅ በማለት እናንተስ እዚህ ምን ታደርጋላችሁ? ብሎ እንደ ነጎድጓድ ያጉረመረምበታል። ጎልያድ እንደዚህ አይነት አስፈሪ ድምፅ ቢኖረው ኖሮ ዳዊት ከፊቱ እግር አውጪ ብሎ ነበር የሚፈረጥጠው፣ ይላል ሐዲስ በተሸበረ ልቡ። ቡና ነው የምንለቅመው፣ ሌላ ምን እናደርጋለን? ብሎ ይመልስለታል አይኑን ከቆንጨራው ላይ ሳያነሳ። ዋጋ እየተጫረታችሁ በእንጀራችን መግባት የጀመራችሁት ከመቼ ወዲህ ነው? ብሎ ቆንጨራውን እያወዛወዘ እንደገና ያንባርቅበታል። እነማን? እናንተ ተማሪዎች። እኛ ዋጋ ለመጫረትም በእንጀራችሁ ለመግባትም አይደለም። ታዲያስ? ቡና ለቅመን በምናገኘው ገንዘብ ትምህርት ቤታችንን ለማስፋፋት ነው፣ ሌላ ዓላማ የለንም፣ ይለዋል ጠጉሩን እየቆፈረ። እኛ የተነገረን ይህ አይደለም፣ ብሎ ወደ ሐዲስ ጠጋ ሲል ሌሎቹም እሱን አይተው የከበባ ቀለበታቸውን ማጥበብ ይጀምራሉ። ምንድን ነው የተነገራችሁ? ዋጋ እየሰበራችሁ ሥራችንን ልትቀሙን ተነስታችኋል ተብሎ ነው የተነገረን። እኛ ዋጋ እነሰን ብለን የተውነውን ሥራ ዋጋ ሰብሮ ማን ወንድ ሊሠራት ደም ይፈሳታል እንጂ። ማን ነው እንዲህ አላችሁ? ማን ቢሆን ማ እሱ ምን ያደርግልሃል? ሐዲስ ጠጉሩን ቆፈር ቆፈር ያደርግና የለም ወንድሞቼ፣ የተነገራችሁ ነገር ውሸት ነው። ቅድም እንዳልኩት የእኛ ዓላማ ትምህርት ቤታችንን ማሰራት ነው። ትምህርት ቤታችንን ለማሰራት ያለን ቁርጠኝነትና በጎ ፍቃድ ለመግለጽ ከሕዝቡ መዋጮ መሰብሰብ ብቻ በቂ ሆኖ አላገኘ ነው። እኛም ራሳችን በጉልበታችን ሰርተን ገቢ ለማግኘት በማሰብ ነው ቡና ለቀማ ሥራ ላይ የተሰማራ ነው። እንድታውቁልን የምንፈልገው የግል ጥቅም ለመሻት ወይም በእንጀራችሁ ለመግባት አይደለም ይህንን ሥራ የጀመርነው። እናንተ በዋጋ ተጣልታችሁ የተዋችሁት ሥራ መሆኑን አስቀድሜ ባውቅ ኖሮ እነዚህን ንጹሐን ወጣቶች እዚህ ጣጣ ውስጥ ባላስገባቸው ነበር። ጥፋተኛው እኔ ነኝ። እኔን የፈለጋችሁትን ነገር ልታደርጉኝ ትችላላችሁ። ምንም በደል ያልሰሩትን እነዚህን ንጹሕ ተማሪዎች ግን ተዋቸው ይሄዱ፣ ብሎ ዝም ይላል። ለመሆኑ በስንት ብር ነው የተኮናተራችሁት? በአንድ ሺህ ብር። እኛ በሦስት ሺህ ብር እምቢ ያልነውን? እንዳልኳችሁ እኛ ሥራውን የፈለግነው ለጥቅም ብለን አይደለም። ዐይናቸው ደም ጎርሶ ደም ለብሶ ያፈጡባቸው የነበሩት ኩሌዎች እርስ በርሳቸው መተያየት ይጀምራሉ። በቃል የሚለዋወጡት ሐሳብ አልነበረም፣ ነገር ግን አንዱ የሌላውን ሐሳብ የሚያነብ ይመስላሉ። አየሩ ላይ ወድቆ የነበረው ከባድ ጸጥታ የባሰውኑ እየከበደ ይሄዳል። ነፋሱም ጭምር ጸጥ ብሏል። ዛፎቹ አይንቀሳቀሱም። የቀጥሯ ፀሐይ አትሞቅም፣ ትበርዳለች እንጂ። ሰማዩ ቀጥሎ የሚመጣውን ነገር ለማየት ያልፈለገ ይመስል ጥቁር ዳመና መጥቶ ፀሐይቱን ይጋርዳታል። ምን አስበው ይሆን? ልባቸውን ዘልቆ ለማወቅ ያቅታል። ልብ የላቸውም። የሕይወት ችግር ልብ ነስቷቸዋል። ከጭካኔ ሌላ ልብ የላቸውም እያለ ሲያስብ አንዱ ከመካከላቸው ወጣ ብሎ እግሩ ስር 10 ብር ይጥላል። ጎልያድም ለጥቆ 10 ብር ይጥላል። የተቀሩት ሁሉ ወደፊት እየመጡ አረንጓዴ፣ ቢጫ፣
قايبر اغرو سر بميطلوبت غزي كفات كاسببت بوتا دغنت فنقلو بموطاتو لبو كفنيا تنكتو سلاسو لجي يالنا استساس منين ياستات نو اياله فزو قومو تكوس طفاچمبا ما نبات يجمرال بمبا وست كفيتو قومو يميتايوت يبفيتو واسفرينا چكاين يمدر گوسقالوچ سايهونو يالم ووب سوچ يونالو يسو لب كمانانيا تقم بلاي سيول يمي قونا تصفو موغس ناوبت بمباو تصفو ينباب اللتال بمسكينوش لبنا قو جو جوست يمي ندو زلالة ماو يدق نتسات لانقاو كفيتو يندده سماي درس زلقو يمبو قبوكال كواكبتنا يمدراب ووش ودسو لجي لب تلووتو سماينا مدرن آجيت او يتايوتال مندنو يمنا مزنو مندنو زي بمكاير ليالو يميل دمس سامتو حديس كت افاجيك انهلمو بانو ينكال يمتو عالك عشاني دمس نبر دمناو قفو يكت روهاز احي بك بلالج متو عالك شقوت ان مزويزو يتنقو راددا عينون عندي حديس غرسر بتاكوللو برلاي فليلاك زيدك مو بكوليو چونا بتماريو چولاي بمورور مندنو كو مانو يمياس ردين يلال ايه ده غاقما تمنجا چونا كبابلو يده گنو وارات پوليسوچ گرانناك اني يامات ترو عبرو تيمگوراد دالو تماريو چوني كتراو يبوناو بالبيت يبدن اگاري تيميا کلون بورچونا انگفتتو يميالبون يتدرارب ماجرات کندون بجنگرگور محرب يترگ پوليسوچون تغن بمادرگ كچ انگروچون انفراكو قومو يالكلكال يتماريوچو ولاجوچنا زمد ازماد እንዲሁም የደረሰውን ጉድ ለማየት እንዳለ ተገልብጦ የመጣው የሱጴ ህዝብ ተከሻለ ተከሻ ገጥሞ አቧራውን ሰማይ ድረስ በማስነሳት እንደ ደራሽ ጎርፍ ወደፊት እየተናደ ተማሪዎቹ ወዳሉበት ሲገሰግስ ከሩቅ ይታያል። መቶ አለቃ ቀያይ አይኖቹን ሐዲስ ላይ ያጉረጠረጠበት የዚህ ሁሉ ሁከት ምክንያት አንተ ሳትሆን አትቀርምና ብታስረዳኝ ይለዋል ከተዛዝ ጋር ምንድነው የማስረዳው ምንድነው እዚህ በመካሄድ ላይ ያለው እንደምታዩ መዋጮ እየሰበሰብን ነው ይለዋል ሐዲስ እግሩ ስር የተከመረውን ብር ተመልክቶ ያመለከተው አንዳንድ ኩሊዎች አሁንም መዘዝ ብለው በመውጣት ወደፊት እየመጡ በሐዲስ እግር ስር ከተቆለለው የብር ማት ላይ ተጨማሪ ብር ይጥላሉ መቶ አለቃው በገጠመው ነገር ግራ እየገባውና እየተገረመ የምን መዋጮ ነው እሱ ይለዋል تمسو لسلس عدرقو لادسو تمرتبيت ما سر ريمي هون غنزبنو يمن سبسبو كمان ككتما تقلبتو يمت او هزب درسو بمان قاتت مدريتونا اجنان كو يتايال هزبو كنت امنجاو كنت ورو كنت شملو كنت دولاو كنان كاسيو باندنت سيتاي لدمرا هو بلو يوت اي مسلال راسا اچوني زو لجن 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 ايالو የያቸውን የሚያቀልጡ ብዙ ሴቶችም ነበሩ የተነሰው አባራ ረግቶ ሲመለከቱ በቆንጨራ ተዘንጥሎ የተዘረገፈ አንጀት ወይም ተቀንጥሶ የወደቀ ጭንቅላት ወይም በተጠማ ምድር ላይ በራሰ የደም ኩሬ ውስጥ የተጋደሙ ትኩስ ሬሳዎች ምንም አልነበሩም ዋይታ ወደ ሹክሹክታ ሹክሹክታ ወደ ዝምታ ዝምታ ወደ ከባድ ጸጥታ እየተለወጠ ሲሄድ አዲስ ወደ መቶ አለቃ ሸኔ ዞር ብሎ እያየ ከማን ብለ ለምን ተጠይቀኛል እንዳለው አቶ ይርጋ ቸርችም ብሎ የቆመውን ህዝብ ጥሰው ገብተው ቁርጥ ቁርጥ በሚል ተንፋሻቸው አላልኩም አላልኩም ምን ብዬ ነበር ይሉታል መቶ አለቃውን ላባቸው በማጅራት ግንዳቸው ይንቆረቆራል ምን ብለህ ነበር ይላል የመቶ አለቃ ሸኔ ተቆጥቶ ይህ እንደሚደርስ አስቀድሜ ነግሬ ያልነበረም ምን ደረሰ? ይህ ያልኩ ይሄ ነው ይሄ ኮምን አቶ ይርጋ ግራ ይጋባሉ የባሰውኑ ያልባቸዋል ከአዲስ እግር ስር ከተቆለለ ብር ሌላ ምንም አይታያቸውም መቶ አለቃ ያቶ ይርጋን መርበትበትና ግራ መጋባት ተመልክቶ ይስቅና ይልቃን ተማዋጣ ብሎ 10 ብር ከኪሱ በመምዘዝ ከአዲስ እግር ስር ይወረውራል
من؟ لتمرت بيت ما سر يانوا يالا باچو كاسب لوا سر بر ككيسات شواو تتوي تلالو لتماريو چو سراي ستو بال رستم لما لقس ككيسو غنزب مززس يادرق يمتو برك تليو تال دنگتو ملسو بروني كتوال اهونم سيمز يهام سابر كتال بكي لبتال اهونم ميدنگتنا ملسو بروني كتوال لسوس تنياو غزي عصر برسيو تقلت يشاقتا ترسوني ياسايي كادي سگر سري تلال كزي ابوالا تأيينتو هلو ودا عند تلك يمواجو بال إلاو تقل بزيان التي درسون تاريك يسمو ليلوش سووش يكن سراتينيوش بجنوش حديسن في اللغاة مرتبتو درسي يمتو يرداتا جاچون بدستايزر قلت نبر چرو تاوك اللالان نبرم لغنزبا يساسوم بناي لك مالو غنزبن دافريزك اللو يبالالو يتات اللو كبنا زافسر تقادمو ترموسوسكي ميچلتو كروك آگر سنت ونزا قوارت او يمتو يكن سراتن يوش كودراتشو تكي تال نببرم نهيتين يو نگر بلو يوتم منده ترور آجرنات لابزان يوشو نگي مبال تسفايل لم نگي راسو قدينو سي چال منور يكرمو سويار گنابو يهلو بيهك تاج او دي يمتو بت يهاگراتشو انزفني يزفنو سيدو من البهات مودة بحر اندامي فس جراتوش داق من ياتم اللي سواي متوميونال بحر من جزي ماي مولام يتاوك اسم تلا ييتو يمي تاوس ملكي للا چو يوتن مقبو يمي الفو يهوت جاغنوش ايالا حديس بحزن تمولتو وانزوچون ياقو عرده تراروچن يوت انا يورده عبروات چو سي قوازي قوينا عدرا تلاو بتي هدوي مسل وده تمرتبيت واساب الناسرا بتت انا كرا منفس يملس نبر بميكت الوامت ترور لي احناندو چو يكرمو سو هنو لتلمدو سرا بتلمدو منجد يتلمدو انزفن يزفنو تملسو بميمتو بتوقت يهديسو تمرتبيت سرا تت انا قو عقل قلوت لأي سيول عقل قلوت لأي ولو سيملكتو منين يهدسي لاتشي هن يزي تمرتبيت سرا سي جمر زي نبركو ردهتام ست ايشالو ديت مسله ردهتالن ست ايشالنو تاريخن اوكو ايالو سلت مرتبيتو سي چواووتو لمن ايدسهتوم انسن بزام باند تاريخاوي تگبار وست تاريخاوي درشاچون لگسوال بمالت يبيتوم پلان يتملكته انداندي ياسواچوال نگرگن اسابو زياو لاي تگتو ايقومم ياديسون تمرتبيت پلان بتملكته قطر عصابو اندن سرامو رامت کو عصابو اندن سرامو رامت کو مبرری جمرال عدیسو دول سی دولی سممال تمرتبیت آتاو بر رنگنتی نوروی نبرو تس انات دولون سمتو یتن چاچو تنگاکتو وده کفل سی گبو بد اولا یتن اتفو کفل بورک امائز احی برهان تمولتو یتماریو چو فیتن نا با کفلو است یت درد درو تادا دیست رب زوچ كفلون يادلك اللك اهون يبرهان غورف من لسو سيهان سبار روكو دس يمي البيت لدستن يهات ماريوش باينو يمت ابتال ناو دونه تاو تملسو پلانون سرالاي لموالي اگات امون يالتاسبوهون عدیس چگر سياسوی بسا جال اندان ديم نگرو يگرمو بچاون اندابدي سکال پلانو ارکن نوروت ويم کاکم بلاي هونو تگينتوال نبرم پلانو چگر الفت رم کبزو زمن بفید با مهندی سوشتن ادفو یا تو ایرگا بیرو گرگد داگیت هنو یک ویه گروم پلان نبر یمیشاشال نگر بینور پلانو لماسفت زمی میاسفل گو وچی کبزو زمن بفید یتا تمنه بمونو کگزیو گار یو آگا هنی تا گار استی آیتو یو استکاکلو کدی نبر اسم بیون تستکاکلوال کاس راولت تامت بفید عرباشی بری فجال تبلو یه تگمتو بید عمست جیچ امرو مگنیتو
حدیسن ساس دنک آل کرم. گنزبوم چگر الفترم، بایکی گنزب نبر. چگری فترو، یادیسوت مرتبیت مسرت، که این یاو بوت حالاییت آل یه میلوت ایاک انبر. کبادی هونه، یه مچ ارشام سناکل. یادیسون تمرتبیت مسرت لامت آلیت هست سبو، یا هنو تمرتبیت اقرب بیالو، تلک اوارکا کار لببت بوت حالای نبر. بزی هست سابلای، لمس ماماتی تچالو، یا لمکنیات حال نبرم. آروگیو تمرتبیت بمی فرسبت گزی، صفی مچ آوچا میده لمسراتی میاس چلت رود دلی میاس که بمونو نو. بوتاوی تمرتو، بزی گمتم بچال نبرم. اندنیا، لتوسنه گزی تمرت مستعتن دی کوارت کالت در رگه بستکر، آروگیو تمرتبیت آفرسو، عدیسون مسرات یمیووات امارا چخونوال تگنیم. لزیاوم، آروگیو تمرتبیت درونم بیون، ترو و تالاییک امال نبرم. هولت تنیا، زیاو کبابی لیلا بوتان دیم مرد بکی بوتال نبرم. سوست تنیا، کدرو تمرتبیت راک قبلو لیلا بوتان مفلگ، یمایت تاسب نگرهونو بمگنیتو نبر. لتمرتبیت یمیون سفی بوتا، اینو یایی یمیست سو باونو گزیتی گنیال. بک اللالو لمگزاتی چال بلو ماسب دگمو، یاوم یبون ناگر، فزمو یمیووات آنگرال نبرم. یه زب گنزب کال هونه بوتا لی وسدو لمافسس کال هونه بستگر. زرو زرو وار کاو کال لبت سفرا، لیلام مراج بوتا مفلگ، اندیاو کالد نبر. نگرگن، اندی تدرگو. کبزو زمن جمرو، اندک زیر سیم ملک بت ناسی سگد بت، بیامتو، بهدار ناب گنبو تورات، یال تک تک تو کور موج سیت آلولت، نفرو، کولو، بنا، تالان ناکی تاسیک اربلتی نورون، دم مرچ ات ناک به مک آباتی لمدون وارکا، من آبادو دفرو نک چارگوت. سوم سوناگین تو کال تارک که گباب ره هزار مالی استل. یا متانن منافست مالی است اگز، ویم یا وکابین کوت آمالی آبرد. ویس کولیوان مالی است دست. دم کاتا کالشته تو، ات آن ناکر بی، آبول نابون نا، ماهت کوت آونی آوردال. وردوم مایا بر را، زنابیت افال، ونزو چی درک آلو. کبتو چالک آلو، بشتا باگر گبتو کباریت افال. انا، یسوب ایمدر بمیاک اسطو یموتان منافست مولا لج. یعنی کوار کوچ افلایت امتمو، یمینو رو تالاک زندو، سی وراج مدریتو تسند تک آلج. یعلم فس آمی میهونال. ایه تباله، وار کاو یسو لج سایر فبت، دم یلم مدون گندو ناوفرو، کرنچ آفو چون بیاک تا چاویه زرگا دراتو لس آهی گلوت اوستو زنتال می نورال. گیزیو بملو تونه برنجی تندم ماکو کال لجاگر دم ارک آیار دم نبری بالال. بات آلیان ور را گیزیم بیون یسو دمیت ات آمنورو ینگر لتال. ایهو نا انانتن که زمنه چلما و دسلت آنی برحال ما شگاگریم تاون دگونی رومان منگست آمین بلاچو بالم کبلاچو، آدبارو تا کوت توال، شفتو چونی زاچو کلامت آچو، ای ثرگ آچوم، اینیاللوی ملکت، جورویاللوی اسما، لبیاللوی استاول، تلاچو کادبارو گارنو، ایالو، گبای آبوال بدکان هلو، یوارکاولی کباب پاس، آبادچه فیب مسبک، یتمار رکوتن آربنیوچ، ویم کاربنیوچ گارگنیونت هلاچو تبلویت ترت اروتن سوچ. وارکاو ناس دگفو بت ایت آرن زایرشنو ویم کوارکاو لعوت تو یساقلو نبر وارکاو حزبندی تارگ وارکاو منی علایو تاریکی نوری هن گیزی ناشاف ریبلو ینورال یه دون کرن نازف منی به جنال تادیا آل حدیس لت سب سبو کمیته مجمع رایت نگرود عتود آسیده گنبرو بود هم چم لادی زود مرتبیتی سخت نبر نگرگنه وار کاملاً قدرت آنچلم کالی چاوللوی نساب نال حزبم بیهونه دسایلوم
ከሁሉም ነገር ይበልጥ መጠንቀቅ ያለብን ደግሞ ነገሩ ከሰው ጆሮ እንዳይገባ ነው። ዋርካውን መንካት ቀርቶ እንዲህ ለማድረግ አስበው ነበር ብንባል ነገሩ ሌላ ትርጉምና መልክ ይሰጣዋል አሉ። አዎ አለ ዱቤ። በሰው አምልኮ መግባት በኋላ መዘዙ ብዙ ነው። በሰዓት ባንጫወት ይሻላል። አቶ ጣሴ እንዳሉት ሌላው ቀርቶ ነገሩን ማንሳታችን እንኳን በእኛ መሃል መቅረት አለበት። እንማ ማል ነው የምትለው? በማለት አባ መስጠት ሁሉንም አንድ ያሳቃቸው። እሺ ምን እናድርጋውን? አለ ሐዲስ። ከዚህ በፊት እንደተነጋገርነው ትምህርት መስጠት ካልቆመ በስተቀር አሮጌው ትምህርት ቤት በቆመበት ቦታ ላይ ለመስራት አንችልም። ሌላ ሰፊ ቦታ የሚሰጠን ሰው ደግሞ የለም። ለማድረግ የምንችለው መንግስትን መሬት መለመን ብቻ ነው አሉ። ጊዜ ይፈጃል አሱ አለ ሐዲስ። ለምን ፊት አውራሪ ተካን መሬት አንለምናቸውም? ሞልቷቸዋል አለ አባ መስጠት። ከዚህ ከተማ ላይ ሰፊ ቦታ የላቸውም። ያላቸውንም ሱቆችንና ወፍጮ ቤቶችን ሰርተውባቸዋል በማለት አቶ ጣሴ ደጉ መልስ ሰጡት። ታፈሰን ብንለምነውስ? አለ ሐዲስ። ጠይቄው ነበር እና ድሮ የሰጠሁት መቻነስ አለኝ። ችግሩን ባጫውተው ለምን ዋርካውን ቆርጣችሁ አትጥሉትም? እኔ እንደ ከረሜል ላይ ማድለው መሬት የለኝም ብሎኝ ሄደ አሉና ጫወቱት። የሰይጣን ጆሮ አይስማወረ አለ ዱቤ። የቱን? ጋሽ ቀውሌ ነበር። ቆርጦ የመጣሉን ነገር ነዋ ብሎ መለሰለት። ይህ ሁሉ ሰፊ መሬት እያለ እንዴት እንቸገር? አለ ሐዲስ ጸጉሩን በንዴት እየቆፈረ። ያለን አማራጭ እንዳልኩት መንግስትን መሬት መለመን ነው። ለምሳሌ ገበያው የሚቆምበት ቦታ ጥሩ ነው። ለገበያ ሌላ ቦታ አይጠፋም አሉ አቶ ጣሴ። ኮሚቴው በዚሁ ሐሳብ ተስማምቶ ተበተነ። ሐዲስ ግን ለምን አላፈነዳውም የሚል ሐሳብ አድሮበት ነበር። ውሎ አድሮ ባሰበበት ቁጥር ዋርካውን እንዳለ ከማፈንዳት የተሻለ ዘዴ አላገኘም። ነገር ግን እንዴት? ነገሩ እያደር እንቅልፍ ይነሳው ጀመር። አንድ ቀን ጠዋት ከቤቱ ሊወጣ ሲል ከታፈሰ ብሩ ጋር በሩ ላይ ተገናኙ። የት ጠፍተህ ከረምክ? አለው ሐዲስ። ሥራ ይዞኝ ነው። ምን ነው የደከምክ ትመስላለህ? እንቅልፍ አጥቼ ነው። ስለ ትምህርት ቤቱ ስታስብ ይሆናላ። መሬት ብትሰጠን ኖሮ አላስብም ነበር። እንደ ከረሜል ላይ ማድለው መሬት የለኝም ብዬ አቶ ጣሴን መልስ ሰጥቻለሁ። እዚህ የመጣሁት መሬት ለማደል ሳይሆን ለማልማት ነው። መሬት ካፒታል ነው ወንድም። አንዴ የሆነ ሆነና እንጂ አሁን ትምህርት ቤቱ ያለበት ቦታም ለስራ ያስፈልገኝ ነበር። ከጥቂት ጊዜ በኋላ ያ መሬት ግማሽ ሚሊዮን ብር ያወጣል። መሬት ጨው እየሆነ በመሄድ ላይ ነው። የምለው ነገር የሚገባ ከሆነ ማለት ነው ብሎት ተያይዘው ወደ ቤት እንደገቡ፣ ለማንኛውም ነገር ችግሩ ዋርካው ከሆነ ለምን ቆርጣ አትጥለውም? እያሰብኩበት ነው። ምን ማሰብ ያስፈልጋል? ማድረግ ነው። ድርጊት፣ ድርጊት፣ ድርጊት። እኔም ድርጊት ላይ ነበርኩ። እየሆነልኝ ነው። ምኑ? በቅርብ ጊዜ ሚሊዮነር ሳልሆን አልቀርም። ታያለህ። እንዴት ተሳካልህ ባክህ? ድርጊት፣ ድርጊት ብያለሁ ብሎት ምን ሲያደርግ እንደከረመ ያጫውተው ጀመር። ታፈሰ ብሩ አዲስ አበባ ለቆ ሲመጣ ከሀያ ሺህ ብር የሚበልጥ ገንዘብ አልነበረውም። ይህንንም ያገኘው መኪናውንና የቤት ዕቃውን በመሸጥ ነበር። ዓላማው በያዘው ገንዘብ የቡና ችግኝ ገዝቶ ለመትከል ነበር። ሲያስበው ጊዜ የሚፈጅ ነገር ሆኖ ታየው። ሚሊዮነር ለመሆን አምስት ወይም አስር ዓመት መጠበቅ የሚያዋጣ ነገር መስሎ አልታየውም። የተከላቸውን የቡና ችግኞች ገና አድገው አፍርተው
تلقمو اندي هالة تقستي اللوم سلزي هاك قراج منقد مفلق جمرة تروزة دي متقلت يوالا بات لجنو سمال لو يتحتقو تكتاو تشالوت بيغرف بياسر وين بيقدل ماني نكوال مانا باتو دفرو كالسوفك عدو تشيليوني تشلال كبالا باتي مولد الدلون الناحيلون مسارات النامة كتابة مدرق يتحدق واشكرو تشناس كتلو بسوب اي يزورة انستنيا يبونا قبريو تشنسي تشالو بماقبابات ساي تشالو بماسفارارات النابة ماسكدد سبلا تشون السوبة قررت اوهاقا ياوم بدو بي بغا في سبس بجمر كتكيت سامنتاتوست يابزانيو تشون انستنيا يبونا قبريو تشسبل بود دمونا بقد الجول ماسقبات بكا انبي بمالت لي قافتو تيمو كوروتن عندو لتانستنيا ابونا قبريوچن بالتاوك امكنيات بيبوتاو تدفتو كارو بزي هونيتا يسبسبون يبونا سبل ودياونو لتو جار بونا نقاديوچ اسالفو الشتاوم بونا كقبايا بمتفاتو واقاو يتو تتهيدا يبونا اترات لمن اندا تفتارا نقارون تكتاتلو يدرسو بات تالالاك يبونا نقاديوچ تافسن بگر بفرسی فلکوت جمر. بسو مکنیات کساره درس باچو واندان ده تالالاک نگادیوچ لیات افوتم فلکوال هونه لاچوم. تافسه یمیاسکت لاچو یتات دقواش کروچ کودرات چوک اللالال نپرم. بطل یم واننات الاتوچو یبون ناد لالاوچنا آرات عبد داریوچ نپرو. አንዳንዶቹ የተወለዱበትን ቀን እስኪረግሙ ድረስ ተደብደቡ እንዲሁም አንድ ሁለት የሚሆኑት ደማቸው ደመከልብ ሆኖ ስለቀረ የሚቋቋመው ሰው ጠፋ በሱጴ ቡና ንግድ ብቻኛ ኃይል መሆኑን ካረጋገጠ በኋላ ያንድ ፈረሱላ ቡና ዋጋ ስንት መሆን እንዳለበት በስልጣኑ ይደነግግ ጀመር ቱጃሮች እሱ ባለው ዋጋ እጁን ስመው ቡናውን ከመግዛት ሌላ مرچال نبراچوم اندالكوه حبتام لمون هول گيزي كابيتال ياسفلگم الو نچ ترسون ياسايو هايل متتقم نو زديو او كوتي كوتي ني متبلابت عالم نو يين مرسات يلبهم بتككل يميسراو حق ايو بچا نو بدوبي بونا يوسرك باچون سوچ كفلاچو البيه تسفا ترگالو ايي كفلكواچو نو بزي سال ترترم اطف درب واگا گينچبتالو ايزوخ لبهيدما انيم بالنور اراد ابداروچنا دلالاوچ يچاوتو باچاو نبر اتالقسبين لقسو يميابزو سوچن الودم لقسو يدكاموچنا يواهوچ سرانو حديس بتمونا نغرون سيادامت نبرنا اندلمادو صغرون قفر قفر ادرغو بلبو تامرا يلقم ياله اندنياونو يمافيا سراس سرانو يكرمكوت بلنيا تافسه كوستر بلو منم سايامنتا تاديا نقد من مسلو نورال حقنيا نقاديا الله بلا حتمنشي اللم يالك فتنو بلوت ندل مادو بدنغت حقما متو لوطو يمسات فغكتا اياسايو سما حديس انزي مورال نا هيمانوت يميبالوتن نغروچ لدكاموش تواچوشي عالم من گيزيم بيون يچوليوچنا يتنكاروچ نات سو موموتو لايقر هلينا نا حلافينت بميبالوت طاطاوچ لمن راسون ياسچنقال ايوله عالم كنقد ليلا ليلا نغير اتوقم امنني بدل ارغينه تملشي ارادان سرغطات يتايينيا انزيان مشوچ مان اندهونكو اساياچوالو امنني سراون غنا مجمري نو لمي متو امت بتشاله هنيتا سلمدراج يبلطه طرف اندماغين طرطري لهم اندالكو ييچ هاجر لبلطوچنا لتنكاروچ بزو يبر امباروچ يميسبرو بات دنگلا غرنات يبونا تكلاون سرا توكو مالتنو اسون بقربو جمرالو چسنگوچ اندي لقو تناغرواچوال فيت اوراري تكا بتام ازنوال عينين لمايت ايفلگوم ساچو مچم يالا چسنيا تنفاش لينورو يميچول ايمسلاچوم اهونم يسو كبرو سو نو مالتاچون التوونيم اني دگمو لچسنيا گدلينيم مريتو ياسفلگينيال گبا لني يسو كبرو گنزبو نو چسنيا ايدلم لني كالو بوالا ليلا نگر تزبلوت مريتيني يزورك سقوبين مناغن يوم السلة عالم كتفترش جمرو يالتنكا دنجل دن ويرا واركا زقبانا تدبتشانو ساووچون عمت اچاز غمتشو نبر بشيت باقيزي واقا سنتي عوت عالالي مسلة عمس متو شبر
ግን አሁን አልሸጠውም። ይኸውልህ ከአራት አምስት ዓመት በኋላ ምን አለ በለኝ ከሚሊየን ብር በላይ ያወጣል። ምን ትፈልጋለህ እንግዲህ? ገንዘብ ካለ በሰማይ መንገድ አለ ነዋ። አዲስ አበባ ላይ የምሰራው ቪላና የማደርገው ፓርቲ ይታየኛል ብሎት የአዲስን ፊት በጭሉል አይኖቹ ባንድ አፍታ አጠናና ምን ነካ በማለት ጠየቀው። ሳስብ ነበር። ምን? በጣም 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 ትልቅ ምኞት ነው ያለ በማለት አሾፈበት። ሰማ ውሻቱን ገንዘብ ስልጣን ሴት ከዚህ የበለጠ በዓለም ላይ ምን ትፈልጋለህ ብሎ ሳቀበት። ዳሩ ግን አንተ የምትኖረው በምኞት ዓለም ውስጥ ነው በማለት እንደገና ሳቀ። ምናልባት ይሁን ይሆናል። ለመሆኑ ያ መከረኛ ትምህርት ቤት ከምን ደረሰልህ? ወደ መቆሙ ደርሷል አለው ተክዞ። በዋርካው ምክንያት? አዎ። ታፈሰ ሩቅ እየተመለከተ ታውቃለህ፣ ስለ እሱ ዋርካ የቆየ ትዝታ አለኝ አለው። የምን ትዝታ? ታፈሰ ብሩ ሕፃን ሆኖ እልቄ ቅድስት ማርያም ትምህርት ቤት ሲማር ደፋር መሆኑን ለጓደኞቹ ለማሳየት ሲል ዋርካው ላይ የወጡ ልጆች ባጭር ይቀጫሉ ወይም ዋርካው ላይ የሚኖረው ዘንዶ ይውጣቸዋል እየተባለ የሚነገረውን የማስፈራሪያ ቃል ከምንም ሳይቆጥር ከዋርካው ላይ ተንጠልጥሎ ያየው አላፊ አግዳሚ ሁሉ ዓይንህን ላፈር ያርገው የሱጵያ አድባር እንዳለች ባጭር ትቅጨሃቦ እያሉ እንዴት ይረግሙት እንደነበርና እናቱ ይህንን በሰሙ ቁጥር የረገሙትን ሁሉ አስጠርተው እባካችሁ ማሩልኝ ልጄን በማለት እንትፍትፍ ሲያሰኙበትና ሰዎቹ ከሄዱ በኋላ ቅቤ በጠጣ ጉማሬ ሁለተኛ ይለመድሃል እያሉ ልቡ እስኪጠፋ ድረስ እንዴት ይገርፉት እንደነበር ካጫወተው በኋላ አባ ሰይጣን የሚለው የቅጽል ስም ይወጣልኝ በዚሁ ምክንያት ነው። በእውነትም የሰይጣን ቁራጭ ነበርኩ እኮ። መቼ ይሄ ብቻ መሰለ፣ ገበያ በቆመ ቀን ከገበያተኞቹ ጥንቅሽ አገዳና ሸንኮራ እየመዘዝኩባቸው ሮጥባቸው ነበር። አሁን ሳስበው ይገርመኛል። ነገር ግን ቤተሰቦቼን ስለሚፈሩ የሚነካኝ ሰው አልነበረም። ሆኖም እርግማን የሚደርስ ቢሆን ኖሮ እስካሁን አልተርፍም ነበር። ይኸውልህ ጊዜ ይሮጣል እና የእያንዳንዷ ደቂቃ ባለፈች ቁጥር መቃብራችንን እያቀረበች ትሄዳለች። ሰው የሚቸገረው ነገር ቢኖር ጊዜ ብቻ ነው። ዋርካው ግን ይኖራል። እኛ ካለፍን በኋላ ሁሉ ይኖራል፣ ከእኛ በፊት እንደነበረው ሁሉ ማለት ነው። እንደው እሱም ባደረገኝ አለው። እኔ ግን ባፈነዳሁትና ከዚህ ዓለም ባጠፋሁት ነው የምለው አለ ሐዲስ ጸጉሩን እየቆፈረና ጥርሱን በንዴት እየነከሰ። ችግር ውስጥ ትገባለህ አውቃለሁ። ታዲያ ምን ልታደርግ ነው? አዲስ በእልህ ትከሻውን ነቀነቀና ምን አደርጋለሁ? በገዛ እጁ ተገርስሶ እንዲወድቅ ሄጄ ሰግድለታለሁ ወይ ፈን እሰዋለታለሁ ብሎ ቡጢ ጨብጦ አየሩ ላይ ኮረወረ። በኋላ ይገርማል፣ አንድ የድንቁርና ዛፍ የሰውን ፍላጎት ሲገታ በማለት ለራሱ አልጎመጎመ። ታፈሰ የቦት ጫማውን ጫፍ ሲመለከት ቆየና አንድ ዛፍ መጣል አቅቶ ነው እንዲህ የምትጨነቀው? ተራ ዛፍ ባለመሆኑ ነው። አውቃለሁ። ለምን አታፈነዳውም ወኔ ካለ? ይሄ ወኔ የማጣት ነገር አይደለም። ታዲያ ምንድን ነው? ጀብደኝነት የትም አያደርስም ብዬ ነው። ፕ እንግዲያውስ እንዳልከው ሂድና ስገድለት፣ በገዛ እጁ ይወድቅልሃል። ግን እኔ አንተም ብሆን ኖሮ የምፈልገውን አደርግ ነበር አለውና ከተቀመጠበት ድንገት ተስፈንጥሮ ተነስቶ ቆመ። እንዴት? እስኪ ንገረኝ፣ በእውነት ችግር ይሄ ነው? አዎን። ታፈሰ ጸጥ ብሎ ሲያስብ ቆየና ስለ ዋርካው የልጅነት ትዝታ ብቻ ሳይሆን ቂምም አለኝ። የቀመስከው ዱላ? እሱም አንዱ ነው። ሌላ ደግሞ ምንድን ነው? ፋሺስቶች አባቴን ሰቅለው የገደሉት ከእሱ ዋርካ ላይ ነው ብሎት ዝም አለ። ዝምታ ውጧቸው አይን ላይን ተጋጩ። እናፈነደዋለን ካለ በኋላ ታፈሰ ሰይጣናዊ ሳቅ ሳቀና ግን አንተን ለመርዳት ወይም ጅል ዓላማህን ለመደገፍ አይደለም አለው። የአባትህን በቀል ለመወጣት ይሆናል። ለሱም አይደለም። ታዲያ ለምንድን ነው? አንድን ነገር ማድረግ ራሱ በቂ ምክንያት ነው። እና ደግሞ ምንም ፍንጭ ሳይተው ማምለጥ ደስ ይላል። ግን እንዲህ አይነቱ ነገር አንተን አይገባህም። አሁን እንዲያው በሞቴ ይህ ትምህርት ቤት ምን ጥቅም ይሰጣል ብለህ ነው ጊዜህን በከንቱ የምታጠፋው? አንድ ታሪክ ላጫውትህ። እንዲያው ለጨዋታ ያህል አጫውተኝ
አንድ ወጣት መንገደኛ አንድ ቀን በጣም ያረጀ ሽማግሌ የዛፍ ችግኝ ሲተክሉ ያገኛቸውና የምን ችግኝ ነው የሚተክሉት አባቴ ብሎ ይጠይቃቸዋል። ጣፋጭ ፍሬ የሚያፈራ ዛፍ ነው ይሉታል። ከስንት ዓመት በኋላ በማለት ሲጠይቃቸው ተሰባ ዓመት በኋላ ሲሉት ወጣቱ በጣም ይገረምና ከፍሬው ላይ ቀምሱ ምን ያደርግልዎታል? እንዲያው በከንቱ እኮ ነው የሚለፉት ይላቸዋል። ሽማግሌውም በወጣቱ ነገር ተገርሞ አይ ልጄ እንዳልከው እኔ አልደርስበትም፣ ግን ወደዚህ ዓለም ስመጣ ዓለም ባዶ አልነበረችም። እኔም ከሄድኩ በኋላ ባዶ አትሆንም። እኔ ስበላው የኖርኩት ፍሬ አባቶቼ ከተከሉት ዛፍ ነው። እኔም በተራዬ ለልጆቼ በመትከል ላይ ነኝ አሉት ይባላል። አሎ ምን ለማለት ነው? ሁላችንም ለግላችን ብቻ ሳይሆን ለህብረተሰቡም ደህንነት ግዴታ አለብን ለማለት ነው። የቀሳውስ ስብከት ይላል አባ ሰይጣን አለ ሐዲስ።